ጋዜጠኛ አክመል ነጋሽ በቶሮንቶ ካናዳ የሚኖሩ ኢትዮጵያውያን በሳምንቱ መጨረሻ ለኢትዮጵያ በተለይ ረጲ አከባቢ ለደረሰው ከፍተኛ ጉዳት መርጃ የሚሆን ገንዘብ መሰባሰቡ ተሰምቷልና እስቲ ምንድነው የሆነው? የተካሄደው ነገር በአዲስ አበባ ባለፈው ሳምንት ቅዳሜ ይሄ ቆሼ በሚባለው አካባቢ ከደረሰው አደጋ ጋር በተያያዘ እዚህ ውጭ ያሉ ኢትዮጵያውያን በተለይ ቶሮንቶና አካባቢ ያሉ ኢትዮጵያውያን ምንድነው ማድረግ ያለብን በሚል ነው ጉዳይ ላይ ለመናገር ነው ውይይትና ስብሰባ የተካሄደው። በተጨማሪም ደግሞ በአደጋው ጉዳት ለደረሰባቸው ሰዎችም የተወሰነ የገንዘብ ድጋፍ ለማሰባሰብ ጭምር ነው ፕሮግራሙ የተካሄደው። አክመል እንግዲህ በቶሮንቶ ካናዳ የአንድነት ለሰብአዊ መብቶች ለዲሞክራሲ ሊቀመንበርን አቶ ኢሳያስ ተሾመን አነጋግረህ አጠር ያለ መልእክታቸውን ልከልናል። እስቲ እንከታተለው። ዋናው አላማው በጋምቤላና በዚህ አዲስ አበባ ደግሞ ቆሼ እየተባለ በሚጠራው አካባቢ ስለሞቱ ሰዎች ለመነጋገር በአጠቃላይ አገሪቱ እያደረሰ ስላለው ሁኔታ ለመነጋገር ነው። መድረስ የሌለበት አደጋ ነው የደረሰው። ሰው ሰራሽ ነው ይሄ፣ ተፈጥሯዊ አይደለም። ለኛ ታ 40 አመት ሙሉ ቆሻሻ ሲከመርበት የነበረ ቦታ ነው። ስለዚህ ትክክለኛ መንግስት ቢኖር ይሄ በወንጀል የሚያስጠይቅም ነው። መንግስት ባለስልጣኖችን የአዲስ አበባ አስተዳደር የሚሆን ሌሎችን የሚጠይቅ ህዝብም ቢሆን ደግሞ ባለስልጣኖች ከስልጣን እንዲነሱ ወይም በወንጀል ተጠያቂ እንዲሆኑ መደረግ የነበረበት ነገር ነው። አሁን ችግሩ እንግዲህ የሚጠይቅ ህዝብ አለ፣ መጠየቅ ይችላል፣ እሱ ሌላ ነገር ነው። በአስተዳደሩ ደረጃ ያንን ኃላፊነት ይወስዳሉ። ኢትዮጵያ ውስጥ እንግዲህ ያልተለመደ ነገር ነው። ድርጅቱ እንግዲህ በቶሮንቶ የሚንቀሳቀስ ነው ማለት ነው? አዎ፣ አቶ ኢሳያስ ተሾመ የአንድነት ለሰብአዊ መብቶችና ዲሞክራሲ ሊቀመንበር ናቸው። እንግዲህ አንድነት ለሰብአዊ መብቶችና ዲሞክራሲ እዚህ ቶሮንቶ አካባቢ ከዚህ ቀደም የድርጅት ፓርቲ በተወካይ ወይም ደግሞ እዚህ ቶሮንቶ አካባቢ ላይ ለድርጅቱ አንዳንድ የቅስቀሳ ስራዎችን ይሰራ ነበር። ከዛ በኋላ ለአንድነት ፓርቲ ነበር የሚሰራው። አቶ ኢሳያስ እንዳሉኝ በአጠቃላይ በህጋዊ መንገድ ስለሚንቀሳቀሱ የፖለቲካ ፓርቲዎች በዚህ ቶሮንቶ አካባቢ ባሉ ኢትዮጵያውያን ዘንድ ድጋፍ የማሰባሰብ ስራ ነው የሚሰሩት በዋነኝነት። በተጨማሪም ለፖለቲካ እስረኞች የተወሰኑ የገንዘብ ድጋፎችን ለማድረግ ነው ጥረት የሚያደርጉት። ስነስርዓቱ ላይ እንግዲህ ገንዘብ ተሰበሰበ እንዴት ነው ወደ ኢትዮጵያ የሚደርሰው? እንዴት ነው ለተጎጂዎቹ የሚደርሰው? ስብሰባው ላይ የአካባቢው ነዋሪ የሆኑ የተወሰኑ ቶሮንቶና አካባቢው ነዋሪዎች ተገኝተዋል። ቆሼ በሚባለው አካባቢ ያደጉና ይኖሩ የነበሩ ሰዎች ማለት ነው። ከዛ መካከል አንድ ግለሰብ እሳቸው ቤተል የህፃናት ማሳደጊያ የሚባል አንድ ማዕከል ያውቃሉ። እሳቸውን በቅርበት አብረውት የሚሰሩት ማለት ነው። እዛ ቆሼ አካባቢ ያሉ ወላጅ አልባ የሆኑ ህፃናትን የሚያሳድግ ድርጅት ነው እና ሌሎች ድርጅቶችን ከመፈለግ ይልቅ ለዚህ ድርጅት በመስጠት ለተጎጂዎቹ በቀጥታ ገንዘቡን ማድረስ የሚቻልበት መንገድ አለ ስለተባለ ለዚህ ድርጅት ነው ገንዘቡ የተሰባሰበው። ቤተል የህፃናት ማሳደጊያና እርዳታ ድርጅት ነው። በዚህ ፕሮግራም ላይ በተጨማሪም እዛ አካባቢ ነዋሪ የነበሩ ሰዎች ስለነበሩ ስለ አካባቢው ስለ ህዝቡ የኑሮ ሁኔታም ምስክርነታቸውን ሰጥተዋል። ምን ያህል በጣም አስቸጋሪ በሆነ ሁኔታ ውስጥ ይኖሩ እንደነበሩ እነዚህ አብዛኞቹ የሞቱት የቆሼ አካባቢ ነዋሪዎች ማለት ነው። እነሱም እንደዛው ምስክርነታቸውን ሰጥተዋል፣ በአካባቢ ስለነበረው ሁኔታ ማለት ነው። እንግዲህ ዝግጅቱ ረዘም ላለ ሰዓታት ነበር የተካሄደው? አዎ፣ ረዘም ላለ ሰዓት ነበር የተካሄደው። ከቀትር በኋላ ጀምሮ አመሻሽ ላይ ነው ያለቀው። ተሳታፊዎች በዋነኝነት ከተለያዩ ማህበራዊ ሚዲያዎች ላይ እዛ አካባቢው ላይ የነበሩ ሰዎች የጻፏቸውን አንዳንድ ጽሁፎች ለታዳሚዎች አንብበዋል። የተለያዩ በተለይ ማህበራዊ ሚዲያ ላይ ፌስቡክ ላይ የተለቀቁ ጽሁፎች አሉ፣ እዛ አካባቢ የነበረው ሁኔታ የሚያሳዩ እነሱ ነገሮች ለታዳሚዎች አቅርበዋል። የሰውም የነበረው ሀዘን በጣም ከፍተኛ ነበር። ከፍተኛ የሀዘን ስሜት ውስጥ ነበር ታዳሚውም የነበረው ማለት ነው። እንደው በአጠቃላይ ቶሮንቶና አካባቢዋ ላይ ስንት ኢትዮጵያውያን ይኖራሉ ተብሎ ይገመታል? በአጠቃላይ በመንግስት ስታስቲክስ ውጤት መሰረት በካናዳ አጠቃላይ ከወደ 50,000 አካባቢ የሚሆኑ ኢትዮጵያ ይኖራሉ ተብሎ ነው የሚጠበቀው። በቶሮንቶና አካባቢው ከ5,000 አይበልጡም ተብሎ ነው የሚታሰበው። ጋዜጠኛ አክመል ነጋሽ ከቶሮንቶ ካናዳ ለሰጠህን ቃለ ምልልስ አመሰግናለሁ። እኔም አመሰግናለሁ አዜብ።